ለተከታታይ 3 ቀናት በሚካሄደው የባለድርሻ አካላት የአጀንዳ ማሰባሰብ የምክክር መድረክ ላይ ከላይ ከተጠቀሱ 5ቱ ባለድርሻ አካላት የተመረጡ ከ1200 በላይ ተወካዮች የሚሳተፉ ይሆናሉ። ክቡራትና ክቡራን ተወካዮች በዋናው ሀገራዊ ምክክር ጉባኤ የሚሳተፉ ወኪሎችን ይመርጣሉ። ክልላዊና ሀገራዊ ፋይዳቸው የሚንደረን አሰምርበታለሁ። ክልላዊ አጀንዳዎች ብቻ ሳይሆኑ ሀገራዊ ፋይዳቸው የጎዳ የጎላ ከዚሁ ክልል የሚነሱ አጀንዳዎችን ተለይተው ለኮሚሽኑ የሚያስረክቡ ይሆናል። ይህ የምክክር መድረክ እጅግ መሰረታዊ የሆኑ ጉዳዮችን የሚለዩበት ወሳኝ ምዕራፍ በመሆኑ እዚህ የተገኛቸው ወኪሎች በንቃት በመሳተፍ ክልላዊና ሀገራዊ ፋይዳ ያላቸውን አጀንዳዎች በመለየት በተጀመረ ዘላቂ ሀገራዊ ምክክር መግባባት ሀገራዊ መግባባትን የማረጋገጥ ጉዞ አሻራቸው እንድታስቀምጡ በአክብሮት ከአደራ ጭምር አሳስባሉ። የሶማሌ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ክልላዊና ሀገራዊ ፋይዳ ያላቸው አጀንዳዎች የሚለዩበት እንደሚሆኑም ጠቁመዋል። በሶማሌ ክልል የአጀንዳ ማሰባሰብ ስራ የምክክር መድረክ እየተካሄደ እንደሚገኝ የሚታወስ ሲሆን ዛሬን ጨምሮ ለሚቀጥሉት 3 ቀናት ደግሞ ከባለድርሻ አካላት ጋር አጀንዳ የማሰባሰብ የምክክር መድረክ መካሄድ ጀምሯል። መረጃውን ያደረሰችን ቅድስት አባተናት።